ደስ ብሎኛል። እውነት ነው ማለት እግዚአብሔር አመሰግናለሁ። ሁሉም ያርግ እግዚአብሔር ነው። ከዛ ሁሉ ችግር ወጥቼ እስካሁን በሰላም በጤና ነው የቆየሁት። እግዚአብሔር መጀመሪያ አመሰግናለሁ። በሁለተኛ በችግሬ የደረሰ መላ የአማራ ሕዝብ የአማራ ክልል በተለይ የጎንደር ሕዝብ ለእኔ ሲሉ እስከ ሕይወታቸውም የከፈሉ ወንድሞች አሉ። እጅግ በጣም አመሰግናለሁ። ለሞቱባቸው ቤተሰብም መጽናናት እመኛለሁ እና ለዚህ ሕዝብ እውነት እጅግ በጣም ኮርጄበታለሁ። በጣም አመሰግናለሁ። በሶስተኛ ደረጃ መላ የአማራ ክልል መንግስት አመሰግናለሁ። የአማራ ክልል መንግስት ህጉን ተከትሎ ለእኔ ብሎ እስከ መጨረሻ ተከራክሮልኛል። አሁንም እንደወጣ ትልቅ አስተዋጽኦ አድርጓል። በጣም አመሰግናለሁ። የአማራ ክልል ስልም የጸጥታ አካሉ በተለይ ህጉን ተከትሎ በጣም ደስ ካለኝ፣ ያ ሁሉ ግርግር በነበረበት ከህግ ሳይወጣ ህግን ተከትሎ በሚለው ህዝብን ሳይገድል ስርዓትን ለማስከበር እኔም ከዚያ ሁሉ ችግር በሰላም እንድወጣ ከህዝቡ ጋር ሆኖ በሰራው ስራ የጸጥታ አካሉ በጣም አመሰግናለሁ። እስካሁንም እዚህ ሆኖም በእስር ቤት ባለሁበትም ይህ ማረሚያ ቤት የጸጥታ አካል አንድ አካል ነው። የእኔም ሰብአዊ መብትም ክብርም በስርዓት እንዲያዝ ጥሩ አያያዝ አድርገዋል። በዚህ አጋጣሚም ማረሚያ ቤቱ እጅግ በጣም አመሰግናለሁ። ትግሬ ናችሁ ተብለን ለ25 ዓመት ከትግራይ ጋር ተከለን ኑረናል። ነገር ግን የወልቃይት ህዝብ ማን ነው? ወልቃይት በሰሜን ጎንደር የሚኖር የሚገኝ በሰሜን ኤርትራ፣ በምስራቅ ትግራይ፣ በደቡብ ጠገዴ፣ በምዕራብ ሱዳን የሚያዋስነው የአማራ ህዝብ ሲሆን ወልቃይት ህዝብ ምን ቋንቋ ይነገራል? አማርኛ፣ ትግርኛ፣ በከፊል አረብኛ ይናገራል። ህዝባችን አረብኛና ትግርኛ ለስራ መግባቢያ እንጠቀምበታለን። ስሜታችንና ማንነታችን የምንገልጽበት ቋንቋ ግን አማርኛ ነው። ቋንቋችን አማራ፣ ባህላችን አማራ፣ ስሜታችን አማራ፣ ፍቃደኝነታችን ደግሞ ከአማራ ከጎንደር ቤጌ ምድር ጋር የሆን ህዝብ ስንሆን፣ ነገር ግን ህገ መንግስቱም አንቀጽ 39 ቁጥር 5 ማንም ብሔር ብሔረሰብ ህዝቦች በቋንቋቸው፣ በባህላቸው፣ በስሜታቸው፣ በፈቃዳቸው፣ በጂኦግራፊያዊ የመሬት አቀማመጣቸውና ስራቸው በጋራ መኖር ይገባቸዋል ያለ ህገ መንግስቱ። ነገር ግን እኛ የወልቃይት ህዝቦች ይህንን ህገ መንግስት እያለ ይህን ታግሎ ያመጣውን የሀገራችን ህዝብ ያጸደቀው ህገ መንግስት ወደ ጎን ትቶ ህዝባችን ያለ ፍቃዱ ከማይመስለው ክልል ጋር በግዴታ እንዲኖር ተደርጓል። ዛሬ ግን ህገ መንግስቱ መሰረት በማድረግ እኛ ማንነታችን ተነጥቆ የቆየ ማንነታችን ሊሰጠን ይገባል በህግ እያልን ነው። የአንድ ህዝብ ብሔራዊ ማንነት መመዘኛ ደግሞ አሁን ያልኩት ነው። ቋንቋው፣ ባህሉን፣ ስሜቱን፣ ትስስሩን ነው። የወልቃይት ህዝብ ለብዙ ዓመታት ከ600 በላይ የሚሆን ዓመታት በአጼዎችና በንጉሶችን ጊዜም ቢሆን የኖረው ከአማራ ህዝብ ነው። ከጎንደር ቤጌ ምድር ነው። በዳባት አውራጃ የሚተዳደር የነበረ ህዝብ፣ ታሪክ ያለው ህዝብ ነው። ነገር ግን እኛ ህዝቡን አማራ ሲሆን መሬቱ ግን ያለ ውዴታ በግዴታ መሬታችን ሲፈለግ ትግራይ እንድንሆን ተገደናል።
ህገ መንግስቱ በሙሉ ተግባራዊ ከተደረገ የማንንም ብሔር ብሔረሰቦች ህዝብን አያስቆርፍን መብትን ያስጠብቃል። እኛ ሁሉ ጥያቄ ነሳነው ህገ መንግስቱ የተቀመጡ መብቶቻችንን ተጥሰዋል ነው። ስለተጣሱ እኛ ማንነታችን ሊሰጠን ይገባል። አማራዎች ነን፣ አማራ ያለን በግዴታ ትግሬዎች ነን ተብሎ ይህ ማንነት ተሰጥቶናል። ህዝባችን ደግሞ 25 ዓመት ሲኖር አንድ ሌሊትም አልተኛም። እኔ ትግሬ አይደለሁም አማራ ነኝ እያለ ነው። አማራ ነን ብለው የተናገሩ አቀንቃኞች በየጊዜ ከ300 በላይ የሚሆኑ ህዝቦች በየጊዜው አሁን ገብተን ስናየው በህዝቡ ላይ ጠፍተዋል። አሁን በህይወት የሉም። ምንም አበሳል የሌላቸውም አልሰረቁም፣ አልዘረፉም። እኔ አማራ ነኝ ትግሬ አይደለሁም የሚል አተሳሰብና ልዩነት በመያዙ ብቻ ነው። እና የወልቃይት አማራ ህዝብ የተፈጸመው ተግባር ሲታይ አንቀጽ 29 የመናገር መብት የተጠበቀ ነው። ነገር ግን በወልቃይት የመናገር መብት የለም። አንቀጽ 30 የመሰብሰብ ሰላማዊ ሰልፍ የማድረግ መብቱ ህገ መንግስቱ የማንም ብሔር ብሔረሰብ ህዝቦች የተጠበቀ ነው ይላል። ነገር ግን በወልቃይት ይህንን ጉዳይ የተከለከለ ነው ይላል። እኛ የህገ መንግስት ብአዴን ኢህአዴግ የእኛ አካል እኛም ሰልፍ በመሆኑ ይህንን አንደበታችን እንድናሰማ በየትኛውም አሁን ባለው የአማራ ክልል መስተዳደር ተንቀሳቅሰን ጉዳያችንና ሀሳባችንን ለህዝባችን አቤታችን እያቀረብን ነው እና አሁን በቅርብ ጊዜ ደግሞ ፌዴራል መንግስት ደርሰን ከወልቃይት ሀገር ከጫፍ ከየቀበሌው ተወክሎ 31 ሰው ሆነው ፌዴሬሽን ምክር ቤት፣ ሰብአዊ መብት ኮሚሽን፣ ኢህአዴግ ጽህፈት ቤት በሙሉ ጥያቄያችን አግብተናል። እኛ አማራዎች ነን፣ የአማራ ማንነታችን ሊሰጠን ይገባል። ህገ መንግስቱ መሰረት ባደረገ ህዝባችን ተጠይቆ ወደሚመስለው ህዝብ መከለል ይገባዋል። ወደ ነበረበት ህዝብ መከለል ይገባናል። በግዴታ መኖር አይገባንም። ግዴታ ይብቃን። አማራዎች ከዚህ በላይ ይብቃን ብለናል እና ይህን ጉዳይ አሁን የወልቃይት አማራ ህዝብ ዋና ጥያቄው ማንነታችን ይሰጠን የሚል ነው። የወልቃይት ይህ ጥያቄ በማንሳቱ ማንን ያስቆርፋል? ማንንም አያስቆርፍም። እኛ ምን ፈልገው ያለን ራሳችን ነው። ህገ መንግስቱ መሰረት ባደረገ ማንነታችን ይሰጠን። ማንም የኢትዮጵያ ብሔር ብሔረሰብ ህዝብ ሁሉ ራሱን አስከብሮ እንደኖረ እኛም ራሳችን አስከብረን መኖር ይገባናል። አማራዎች ወደማንፈልግበት ቦታ ሄደን መኖር አይገባንም። ህገ መንግስቱ ይፈቅድልናል፣ ሊረጋገጥልን ይገባል የሚል ጥያቄ ነው። ይህን በመጠየቃችን ምክንያት ግን የትግራይ መስተዳደር ደስተኛ አልሆነም። ህዝባችን በየጊዜው ሲያዋክቡት ይታያል። አሁንም እኛ ህገ መንግስቱ የሚለው እነዚህ መሰረተ ቅድም የገለጥኳቸው አንቀጽ 29 መሰረት በደረገ ሊከለል ይገባል እንጂ እኔ አቅልሃለሁ ተብሎ ወደማይፈልጉ አንድ ማህበረሰብ አንድ ህዝብ ሊኖር አይገባም። የወልቃይት ህዝብ አማራ አይደለም የሚል ካለ በፊትም ቢሆን ከ600 ዓመት በፊት ሂዶ ተነስቶም ታሪካችን፣ ማንነታችን፣ አመጣጣችን፣ አሁን ያለው በመሬት ባህላችንና ስነ ልቦናችን መመርመር ይገባል። ማንኛውም አካል ይህን ስንል የህገ መንግስት አምነን ይህን መንግስት አምነን በህግ መሰረት ሳናነሳ በህግ ሊጠበቅ ይገባል እንላለን። የወልቃይት አማራ ህዝቦች ከአማራ ህዝብና ከአማራ ድርጅት ምንድን ነው የምንፈልገው? እኛ የምንፈልገው አማራ መሆናችንን እንዲያምን ነው። ትላንትን አማራ ነበር፣ አሁንም አማራ ነን። 25 ዓመት ያለ ፍላጎታችን በግዴታ ከትግራይ ህዝብ ከትግራይ ክልል መስተዳደር እንድንኖር ተደርገናል። አሁንም ቢሆን በመስተዳደሩ እንደ ሁለተኛ ዜጋ ነው ህዝባችን የሚኖር ያለ። የወልቃይት ህዝብ የተፈናቀለ ለመሀል ትግራይ ሰዎች ሰፋሪዎች መሬታችን እየተሰጠ ህዝቡን እየተፈናቀለ
በየቦታው እየተበተነ ነው። ህዝቡ እንደ መሬቱን ለቆ እንዲጠፋ በየጊዜው የትግራይ ክልል መስተዳድር የመሬት አዋጆችን ያወጣል። የመሬት አዋጅ የሚለው ደግሞ ለትግራይ ሰዎች ባላባቱ ነው እንዲያስተዳድሩ ሲፈቅድ፣ ለወልቃይት ህዝቦች ግን ከመሬታቸው ለቀው ሌላ ሀገር እንዲሄዱ የሚፈቅድ ነው። ይህ ግለ መስተዳድር ሳይሆን በአዋጅ የተደነገገ ነው። በየአመቱ ይወጣል። ለምዕራባዊ ዞን እየተባለ የወልቃይትን ህዝብ ህግን አንተርሶ ማንነቱን የሚያጠፋ ከተወለደበት ቀየው እንዲፈናቀል የሚያስደርግ ተግባር እየተፈጸመ እንዳለ፣ አሁን ግን የአማራ ድርጅት ብአዴን የአማራ ህዝብ ይህ ጥቃታችንን ተራርቶ በጎናችን እንዲሰለፍ ጥያቄያችንን እንዲረዳልን በህግ እንዲያግዘን እንዲረዳን ነው እኛ ጥያቄና በጣም አመሰግናለሁ። ወልትነት አመሰግናለሁ። አስቀር ተጨማሪ ነው የሚጨምረው። ከወልቃይት አታላይ ዛፌ ይባላለሁ። በመጀመሪያ ይሄ ህዝብ ይሄ ታላቅ ህዝብ እኛን ጠርቶ አብረን እንድንገኝ ከእናንተ ጋር አብረን እንድንሰለፍ የእናንተን ጥያቄ የእኛም ጥያቄ አንድ ሆኖ መንግስት እንዲያይልን ይሄን እድል በማግኘታችን ታላቅ ደስታ ይሰማናል። ወልቃይት ለብዙ አመታት ማለት ይችላለሁ በሁለት ከፍለን ብናየው ከ1972 እስከ 83 ከ84 እስከ 2008 እቺ ቀን ድረስ በሐዘንና በደስታ ውስጥ ነው ያለው። ስለዚህ ምንድነው የምንለው እኛ የምናቀርበው አሁን ምንድነው ማንነት ነው። አማራነትን እኛ በማመልከቻ ለማምጣት አይደለም የተነሳ ነው። አማራንም ትናንት አማራ ድሮም አማራ ለዘላለምን አማራ ነን። ይሄ አያሳፍረን። እኛ ስንዘፍን ስናለቅስ ስንፎክር ስንሸልል ድርስ ስንደርስ ስናደርስ ስናመሰግን ለማንኛውም ቋንቋችን የምንገልጸው በአማርኛ ነው። ይህ አማርኛችን ደግሞ ከአያት ቅድመ አያቶቻችን ቅድም ወንድም የነጠቀሰው ከ600 ዓመት በላይ ብል አያሳፍረኝም። ዘራችን ነው፣ በደማችን ውስጥ ያለ ትክክለኛ ደም ትክክለኛ ዘር ነው። ይሄ ዘር ደግሞ ዛሬ ማንም ሊያስክደን አይችልም። እኛ ብንሆን ኖሮ እንደ ምልክት እንደ ምሳሌ የምጠቅሰው ምንድን ነው የወልቃይት ህዝብ አንድም ጎጆ ከዜን ተሻግሮ አልቀለሰም። ያለው ጎንደር ነው፣ የሚኖረው ጎንደር ነው። ስለዚህ ይሄ የምን ስሜት ነው? ሰርጋችን፣ ደስታችን፣ ሀዘናችን የምናወጣው እንዲህ ከመሰለ ህዝባችን ለቅሷችንን የሚያውቅ ደስታችንን የሚያውቅ እንጂ በእኛ ላይ አናታችን ላይ ወጥቶ አይደለህም አባትህ ሌላ ነው ሊለኝ አይችልም በማለት ማንነት እንደዚህ ነው የሚገለጸው። ማንነት ሳለቅስበት የምገልጸው ቋንቋ ነው። ማንነት ሳዝን የምገልጽበት ቋንቋ ነው። ማንነት በተለያየ መልኩ ማህበረሰባዊ እኛ ባለባበሳችን፣ ባመጋገባችን፣ በተለያየ መልካችን ከአማራ የሚለየን አንዳችም አይነት ነገር የለም። ዛሬ ታሪክን የመቶ ያደረጉ ሰዎች ሌላ ቋንቋ ሊያወሩ ይችላሉ። ታሪክን በዘመናት የጠቀሱ ትክክለኛ ሊቃውንትና ምሁራን ግን አማራነታችን ዛሬም ነገም ለዘላለም ቅድም እንደገለጽኩት የተገለጠ ነው። ማንኛውም ሰው ቢሆን ይሄ ሊረዳልን ይገባል። ዛሬ በቋራ በዚህ አካባቢ በሽንፋ ብቻ ያለ ህዝብ ሳይሆን በመላ ኢትዮጵያ በመላ ዓለም ያለ ህዝብ ለዚህ ማንነት ሊነሳልን ይገባል የሚል ጥያቄ ነው ያለን። 24 ዓመት ሙሉ ህዝባችን እያለቀሰ አጎንብሶ እየሄደ ቀና ብሎ እንዳይናገር ያሳፈረው አንድ ኃይል ብቻ ነው። ይሄን ትግርኛ መናገር ትግርኛ መጻፍ በትግርኛ መዝፈን አለበት። እኛ መሽከርከር አንችልም። አማርኛን እናንተ እንደምታውቁት እናውቀዋለን። ጎጃም ሄደን ወሎ ሄደን ሸዋ ሄደን የትም ሀገር ሄደን ሞቅ ያለ ዘፈን ካገኘን እኛ ማንም ሰው ሳይነካን ገብተን የምናሳየው የማሳየት ብቃት አለን። ምክንያቱም ደስታችን ስንገልጽ ማለት ነው። አማርኛችን ጥርት ያለ አማርኛ እንደ ማንኛው አማርኛ ተናጋሪ ተናግረን አድርሰን ጽፈን በብዙ መልኮች የምንገለጽ ሰዎች ነን። ስለዚህ ዛሬ ጠቅላላ አድርጌ ልጨርስና አማርኛ
በማመልከቻ እርዱን አይደለም በደማችንና በስጋችን።